ሆነ የሚገኘው ጌቱ እንደምን አምሽታል? እንደምን አምሻ። እስኪ ይህ ዶላር እንዴት እንደወጣና እንዴት እንደተያዘ ጠቅላላ አድርገ ንገረን እስኪ። እንግዲህ ዛሬ የፌዴራል ፖሊስ ወንጀል መከላከል ባደረገው ክትትል ሁለት ጉዳዮችን ይዟል። አንደኛው ከአዲስ አበባ ወደ ጅቡቲ ሲጓዝ የነበረ የጭነት መኪና ነው። የሰሌዳ ቁጥሩ 415D69 የሚባል ነው። ይህ እንግዲህ የጅቡቲ መኪና ሊሆን ይችላል የሚል ግምት አላቸው። በዚህ መኪና እንግዲህ ከ591,453 ዶላር እና 7000 ዩሮ ነው የተያዘው። ይህ ወደ ኢትዮጵያ ሲመጣ 16,437,000 ብር አካባቢ ነው የሚሆነው እና ሁለተኛው የሰሌዳ ቁጥሩ 30907 የሚባል እንዲሁም ተሳቢው 13613 የሚባል መኪና ነው። በዚህም 495,390 ዶላር ተይዟል። እንግዲህ በአጠቃላይ የፌዴራል ፖሊስ ወንጀል ምርመራ ቢሮ ዛሬ ባደረገው ሁለት ክትትሎች እነዚህን መያዙን አረጋግጧል እና በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የክልሎች ወንጀል ምርመራ ማስተባበሪያ ምክትል ዳይሬክተር አቶ ፍቃዱ አመንቴንም አነጋግረናቸው ነበረ። እስቲ እሳቸው የሚሉትን ደግሞ ተከታትለን እንመለስ። እንደሚታወቀው መንግስት ከዚህ ቀደም የኮንትሮባንድ ወንጀልንና የሙስናን ወንጀል ተከታትሎ ለሕግ ለማቅረብ በገባው ቃል መሰረት የተለያዩ ኦፕሬሽኖች እየተካሄዱ ናቸው። ከዚህ በመነሳት በዛሬው ቀን ከአዲስ አበባ ወደ አዋሽ አካባቢ ወደ ጅቡቲ በመጓዝ ላይ ያለ በከባድ ጭነት መኪና የተያዘ ወደ 591,453 ዩኤስዲ ተይዟል። እንደዚሁም 7000 ዩሮ ጭምር። እንደዚሁም ወደ አዳማ አካባቢ አዳማ ክልል መውጫ ላይ ወደ ወለንጭቲ ሲጓዝ ወደ 495,390 ዩኤስዲ በጠቅላላው ከአንድ ሚሊዮን በላይ ዩኤስዲ ተይዟል እና በጠቅላላው ኦፕሬሽኑ ክትትሉ ይቀጥላል። የምናስተላልፈው ለህዝቡ መልእክት ወንጀለኞችን ተጠርጣሪዎችን በመከታተል ለፖሊስ በመጠቆም ድጋፍ እንዲያደርግልን ነው የምንፈልገው። እንግዲህ ሰለሞን፣ ያው አሁን እንደተከታተል ነው የፌዴራል ፖሊስ ወንጀል ምርመራ ቢሮ በዋናነት ከህዝብ የሚደርሱትን ጥቆማዎች መሰረት በማድረግ እንዲሁም ራሱ የሚያደርጋቸው ክትትሎች ናቸው ይህንን ወንጀል ሊይዝ የቻለው። እንግዲህ በሁለቱም ወንጀሎች ወደ ኢትዮጵያ ብር ትላንት በነበረው ምንዛሬ እንኳን ስናስበው ወደ 30,437,000 ብር ገደማ ይሆናል። ይሄ ገንዘብ ትልቅ ገንዘብ ነው እና በዋናነት የሙስናን እንዲሁም ህገወጥ ዝውውርን የገንዘብ ዝውውርን ለመግታት ጠቅላይ ሚኒስትር ዶክተር አብይም አንዱ እንሰራበታለን ያሉት ጉዳይ ይሄ ስለነበረ ወንጀል መከላከል ቢሮውም የፌዴራል ፖሊስ ይህንን እየሰራ ነው የሚገኘው። እንግዲህ ሁለቱን ገንዘቦች ከተያዘ በኋላ ተጠርጣሪዎችን የመያዝ ስራም ቀጥሏል። ለምሳሌ በመጀመሪያው ከአዲስ አበባ ወደ ጅቡቲ ሲጓዝ የነበረ አዋሽ ፓርክ አካባቢ የተያዘው ላይ ተሽከርካሪው ነው በብቸኝነት የተገኘው አሽከርካሪው። ስለዚህ እሱ በቁጥጥር ስር ውሏል። ሁለተኛው ላይ ደግሞ አሽከርካሪውና ረዳቱ በቁጥጥር ስር ውለዋል። ምናልባትም የወንጀል መከላከል ቢሮ መረጃ እንደሚያመለክተው ይህ ገንዘብ ዶላር ነውና በህገ ወጥ መንገድ ከኢትዮጵያ ወጥቶ ከዛ እቃ ገዝቶ ለማስገባት በኮንትሮባንድ እቃዎችንም ለመግዛት ሊያገለግል ይችል ይሆናል የሚል መረጃም አላቸው። በአጠቃላይ ግን ምርመራው ከዚህ በኋላ በሰፊው ተጠናክሮ እንደሚቀጥል ነው ያለኝ መረጃ። ጌቱ፣ በጣም አድርጌ አመሰግናለሁ። እኔም አመሰግናለሁ።